ተሐድሶ ስልጣናው ያገኙትን ግንዛቤ ወደ ማህበረሰቡ በመውረድ ሰላምና ልማትን ለማረጋገጥ ከመንግስት ጎን ተሰልፈው እንደሚሰሩ የደባርቅ ማዕከል ሰልጣኞች ተናገሩ። ህዝቡ ሰላምን አብዝቶ የሚፈልግበት ጊዜ በመሆኑ ሌሎችም የሰላም ጥሪውን ተቀብለው በመምጣት ችግራቸውን በውይይት እንዲፈቱ የሀገር ሽማግሌዎችና የሃይማኖት አባቶች ጥሪ አቅርበዋል። በሰሜን ጎንደር ዞን የክልሉ መንግስት ያስተላለፈውን የሰላም ጥሪ ለተቀበሉ አካላት ሲሰጥ የቆየው የተሐድሶ ስልጠና ተጠናቋል። አድኖ ማርቆስ ተጨማሪ አለው። በሰሜን ጎንደር ዞን የክልሉ መንግስት ያስተላለፈውን የሰላም ጥሪ ለተቀበሉ አካላት ሲሰጥ የቆየው የተሐድሶ ስልጠና ለሰልጣኞች ግንዛቤ መፍጠርና ኃላፊነት በመስጠት ተጠናቋል። በማጠቃለያ መርሃ ግብሩ የተገኙት የዞኑ ዋና አስተዳዳሪ ዲያቆን ሸጋውቤ ለሰልጣኞች ባስተላለፉት መልእክት በተፈጠረው ጦርነት ማህበረሰቡ ለከፍተኛ ችግር ተጋልጧል። ማህበረሰቡ የሚፈልገው ልማትን ለማረጋገጥ ለሰላም በጋራ መስራት ያስፈልጋል ብለዋል። በከፍተኛ ደረጃ የልማት መስተጓጎል ገጥሞናል። ግብርና እየቆመ ነው። ትምህርት እየቆመ ነው። ጤና እየቆመ ነው። ኢንቨስትመንት እየቆመ ነው። ይህ የሰላም እጦት ክልላችንን ለከፋ የኢኮኖሚ ቀውስ እያጋለጠው እንደሆነ ተረድተን ሰላም እንዲሰፍን፣ ሰላም እንዲጸና በጋራ መታገል አለብን የሚለውን እንድትወስዱ ፈልጋለሁ። በሀገር መከላከያ ሰራዊት የሰሜን ምዕራብ እዝ 501ኛ ኮር አዛዥ ብርጋዴር ጀነራል ሐሽም ኢብራሂም ወጣቶች የሰላም ጥሪውን በመቀበላቸው የተሰማቸውን ደስታ ገልጸዋል። ሰሜን ጎንደር ዞን የተሻለ ሰላም ያለበት ዞን በመሆኑ ሰላሙን ለማስቀጠል ሁሉም ኃላፊነቱን መወጣት እንደሚገባው አሳስበዋል። እዚህ ያለ ፖሊስ፣ እዚህ ያለ ሰላም አስከባሪ ከሞላ ጎደል ጥሩ ነው። እስካሁን እየሰሩ ያሉት ወጣቱ እንዳይሞት፣ እናንተ እንዳትሞቱ፣ ጫካ የነበራችሁ የተደናገራችሁ እንዳትሞቱ። ይሄ ንፋስ ያልፋል። ይሄ ንፋስ እስከሚያልፍ እስቲ ትዕግስት እንስተው ወጣቶቻችን ብለን ነው እኛም ጭምር ትዕግስት እየሰጠናችሁ የነበርናችሁ እና ይሄን ትዕግስት እናንተም ተረድታችሁ ወደ ማሰልጠኛ ገብታችሁ ሰልጠናችሁ በመውጣታችሁ በድጋሚ በጣም ደስ ብሎኛል የሚል ያለኝ። ማህበረሰቡ ሰላምና ልማት እንደሚፈልግ በመገንዘብ ተሐድሶ የሰለጠኑ ወጣቶች ከየአካባቢው የጸጥታ መዋቅር ጋር ተቀናጅተው ሌሎች ወጣቶች ወደ ሰላም እንዲመጡ ሊሰሩ እንደሚገባም መልእክት ተላልፏል። ህዝቡ አሁን ጦርነት አይፈልግም። ህዝቡ ሰላም ነው የሚፈልግ። ህዝቡ ልማት ነው የሚፈልግ። ህዝቡ ማህበር አገልግሎቱ እንዲሳለጥ ነው የሚፈልግ። ይህንን ፍላጎት ሊያስተጓጉል የሚችል የሰላም ችግር እንዲኖር አይፈልግም። ስለዚህ አሁንም እናንተ የገባችሁት እንዳለ ሆኖ ያልገቡ ጓደኞቻችሁ በሰላም ወደ ማህበረሰቡ እንዲቀላቀሉ የሰላም ጥሪውን እንዲቀበሉ ማገዝ መቻል ይጠበቅባቸዋል። ግጭት አውዳሚ መሆኑን በመረዳት ጥያቄን በውይይት መፍታት መለመድ እንዳለበት የተናገሩት ደግሞ ወጣቶች የሰላም ጥሪው እንዲቀበሉ ሚና የነበራቸው የሀገር ሽማግሌዎችና የሃይማኖት አባቶች ናቸው። የቀሩት ወገኖቻችን እምጡ አይጠቅም፣ ኪሳራ ነው። ሰው ሁላ ሞኝ ነው። ለሞተው ያለቅሳል፣ ለተመሳሰለ ያለው ሰው መቼ አንሳል? አናንስም። የሃይማኖት አባት አለ። ጥያቄ ካለን በእናንተ ጋር ያቀረባችሁትን ጥያቄ አብረን እንጋራለን። ህዝብ ተማሮ ነው ያለ። ኑሮው ራሱ አስመርሮታል። ወንድሞቻችን እየሞቱ ነው ያለ። መከላከያችንም እየሞተ ነው ያለ። እኛ በእኛ እየተዋጋን ነው ያለ ነው እና ስለዚህ ትክክል አይደለም። ችግር ቢኖርም በውይይት በምክክር ነው መፈታት የሚገባው። ይህ በስልጠና በቆይታችን ያገኘናቸውን አቅሞች ሁሉ ተጠቅመን የአካባቢያችን ልማትና ሰላም በማረጋገጥ ከሰልጣኞችም ከታዳሚዎችም እጅና ጓንቱ ነው ሁላችንም ልንሰራ ይገባል። ለሰላም ሁላችንም ዘብ መቆም ይገባናል። ለተከታታይ 10 ቀናት በተሰጠው ስልጠና ጥሩ ግንዛቤ እንዳገኙ የተናገሩት ሰልጣኞች በበኩላቸው በቀጣይ በስልጠና ያገኙትን ግንዛቤ ወደ ማህበረሰቡ በማውረድ ሰላምና ልማትን ለማረጋገጥ እንደሚሰሩ አመላክተዋል። የእያንዳንዳችን ከልቦናችን ያደረብንን ሁሉ አውጡ በመባል በአመራሮቹ ይሄን እያወጣን ተወያይተን መጨረሻ ላይ ስለ ሰላም ብልጽግና ጎን ሆነን አካባቢያችን በቤተ ክርስቲያንም ሆነ በመስጊድ በምናገኘው ሰው ሁሉ ጥሩ ጥሩ ነገሮች እየነገርን ሰዎችን ወደ መልካም መንገድ አምጥተን አገራችን ወደ በጎ እየመራን ጥሩ ኑሮ እንድንኖር የሚል ነው የተሰጠነ። ህዝብ ያለ መንግስት፣ መንግስት ያለ ህዝብ መኖር እንደሌለበት፣ ሰላማችን የምናመጣው እኛ ራሳችን መሆኑን ለታች ላለው እስከ ቀበሌ ድረስ ለማስተማር ቁርጠኛ ሁኜ ተነስቻለሁ። ግንዛቤ ከሰጠነ አንጻር ማድረግ የሚገባንን ከማህበረሰቡ ጋር አብረን በጋራ እንሰራለን። ከጸጥታ ጋር አካሩ ጋርም ቢሆን አብረን ከጎን ቁመን ወደ ሰላም ይችን ሀገር ለመመለስ ዝግጁ እንደሆነ ነው የወሰድነው ግንዛቤ። አሁንም ለቀጣይ ይህን ነው የምንሰራው። የማጠቃለያ መርሃ ግብሩ ለሰልጣኞችና ለአስተባባሪዎች የምስጋናና የምስክር ወረቀት በመስጠት ተጠናቋል።